አንዳንድ ጥያቄዎቹ ኦልሞስት አብላጫው ተመሳሳይ ጥያቄ ስለሆነ እሱን በጀምላ ነው መመለሰው። እና በጣም አክቹሊ አንዳንዶቻችሁ ኮሜንት እኔ ፐርሰናሊ አስደንግጠውኛል። ያስደነገጡኝ ደግሞ እኔ ከሙስሊም የማይጠበቁ ነገሮች ሲባሉ እዚህ ጋር ይቻለው እና አንድ በተደጋጋሚ የመጣው ጥያቄያችሁን በኮሜንት አስቀምጡልኝ ብያችሁ በኮሜንት እህቶች እና ወንድሞች ጥያቄያችሁን ያስቀምጣችኋል። ጥያቄያችሁን እኔ ለያሲን አድርሻለሁ። ጥያቄያችሁን ወንድማችን ያሲን ይመልስላችኋል። ሌላ ጥያቄዎቹንም በጅምላ ስለሚስቴ ባሉት ዙሪያ ልበላችሁ። አንዱ ስለ ይሄ ነገር ማንሳት የምፈልገው አንድ ነገር ምን አለ፣ ባለቤቴ አክቹሊ ሰሞኑን በተለይ በጣም የመስለም ፍላጎት ነበራት። ሰላም አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ሀባይቤ እኔ በጣም ደህና ነኝ። ለረጅም ጊዜ ጠፍቼ ነበረ። እንግዲህ በአንዳንድ ስራ ምክንያት ቢዚ ነበርኩና ግን አሁን በድጋሚ ብቅ ብያለሁ። ጥያቄ መጠየቅ ከፈለጋችሁ ጥያቄያችሁን በኮሜንት አስቀምጡልኝ ብያችሁ በኮሜንት እህቶች እና ወንድሞች ጥያቄያችሁን ያስቀምጣችኋል። ጥያቄያችሁን እኔ ለያሲን አድርሻለሁ። ጥያቄያችሁን ወንድማችን ያሲን ይመልስላችኋል። ላይክ ቪዲዮ ማድረግ አትርሱ። ወንድማችን ጄሰን ፒተርስ ወይንም ያሲን ሙቤ ሚዲያ ላይ ቀርበ በመገኘትህ በጣም ከልብ አመሰግናለሁ። አሁን ወንድማችን የጠየቃችሁ ጥያቄ ይመልስላችኋል። ሁላችን በደንብ እናዳምጠው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ለሁሉም የሙቤ ሚዲያ ሰብስክራይበሮች። እንግዲህ ባዘጋጀው ፕሮግራም ልክ ለኔ ማቅረብ የፈለጋችሁትን ጥያቄዎችን ለመመለስ ነው የመጣሁት። አንዳንድ ጥያቄዎቹ ኦልሞስት አብላጫው ተመሳሳይ ጥያቄ ስለሆነ እሱን በጅምላ ነው መመልሰው እና በጣም አክቹሊ አንዳንዶቻችሁ ኮሜንት እኔ ፐርሰናሊ አስደንግጠውኛል። ያስደነገጡኝ ደግሞ እኔ ከሙስሊም የማይጠበቁ ነገሮች ሲባሉ እዚህ ጋር ይቻለውና አንድ በተደጋጋሚ የመጣው ጥያቄ ስለ ባለቤቴ ለምን አገባሃት የሚል አንድ ጥያቄ አለ። ያገባኋት ስለወደድኳት፣ ንጹህ ቀልብ ስላላት፣ እንዲሁም ደግሞ ለእስልምና ካላት ክብር አኳያ፣ እንዲሁም ደግሞ ሳያት በጣም ኢንትረስት ስላላት እስልምና ላይ ኢንሻአላህ ያላህ ፍቃድ ከሆነ ልትሰልም ትችላለች ብዬ ስላሰብኩ ነው። ሌላ አንዳንድ ጥያቄዎችን ካፊር ከሆነች የሚል አንድ ትንብዬ አይቼ ነበርና ኮሜንቶቹን ባይ ዘ ወይ አማርኛ ስለማላነብኔ እሷ ነች ስታነብልኝ የነበረውና አይ ቲንክ አንዳንድ ሰዎች ትንሽ ኮንፊውዝድ ሆናችኋል። እንግዲህ ሰለምቴው መከረን እንዳትሉና ካፊር ማለት እና ክርስቲያን ሁለት የሚለያዩ ነገር ናቸው። ክርስትናም ደግሞ ሁለት ቦታ ይከፈላል። በካፊር የሚባሉም አሉ፣ እንዲሁም ደግሞ በተጨማሪ ነሳራ ወይንም አህለል ኪታብ የሚባሉ አሉ። ይቻላል ወይ የሚልም አንድ ኮሜንት አይቻለውና ሱረቱል ማይዳ ምዕራፍ 5 እንድታነቡ ጋብዛችኋለሁ። ከዛ ውጪም ደግሞ አንድ መጨመር የምፈልገው ነገር ደሴ፣ ኮምቦልቻ እና እንዲሁም ኢትዮጵያ ውስጥ ማለት ነው ይሄ ነገር አይ ቲንክ የተለመደ ነው። ሙስሊም እና ክርስቲያን ትዳር መስርተው አብሮ መኖር ኖርማል ነገር ይመስለኛል። የጠቀስኩትም ሱራ ደግሞ ይሄ ነገር እንደሚፈቀድ የሚናገር ነው። አይ ዶንት ኖው አንዳንድ በጣም አጀንዳ ያላቸው ሰዎች አሉ እስልምና የሚሰብኩ። እነሱ ሰዎች ትንሽ ያላቸው አንዳንድ አቋሞች ከባድ ስለሆኑ የእነሱንም ቪዲዮ ራሱ መከታተል አቆም ያለው ግን እሱ ነው አንዱ። ሌላ ጥያቄዎቹንም በጅምላ ስለሚስቴ ባሉት ዙሪያ ልበላችሁ። አንዱ ምነግራችሁ ነገር አለ። ከዚህ በፊት እሷን ከማግባት በፊት ሙስሊም ሴት ላገባ ነበረ።
ሙስሊም ሴቷ ደግሞ ወደ ኒካ ጥያቄ ስንመጣ ፈጽሞ ከእስልምና የወጣ መልስ ነው ከቤተሰቧ ያገኘሁት። ኦልሞስት በዘር ምክንያት ነው የተከለከልኩት። ልጅቷም ደግሞ የነበራት ዲናዊነት ይገርማቸዋል፣ ክርስቲያን ባለቤቴ ሞር ሙስሊም ነች ከአንዳንድ ሙስሊም ሴቶች እና የሰውን ቀልብ ማየት አንዳንድ ጊዜ ጥሩ ነው ብዬ አስባለሁ። እንዲሁም ደግሞ አንድ የምነግራችሁ ነገር አለና ኢትዮጵያ ውስጥ ማሁን እየበዛ ስለሆነ ሀራም ፖሊስ የሚባለው ነገር እየበዛ ነው እና አሜሪካ ላይ ሙስሊሞች ሆኖ ከእስልምና ወጥተው የሚከፍሩ ቁጥር በጣም እየበዛ ነው እና በምን ምክንያት እንደሆነ ጥናት ተደርጎ ነበር። ጥናቱ ምንድን ነው? ያው ሰዎች ነን፣ ሃይማኖታችን ላይ ያለንን ዲን ብዛት ወይ ኢማን ብዛት ከጊዜ ወደ ጊዜ ከፍ ዝቅ ይላል። ዝቅ ብሎ ሂጃባቸውን አውልቆ በተለይ ሴት ላይ ነው ይሄ ነገር የሚከሰተው፣ እንትን ይላሉ፣ ከሃይማኖቱ ይርቃሉ። ግን በራሳቸው በልባቸው ፍላጎት ወደ ዲኑ መመለስ ሲፈልጉ ወደ መስጊድ ሲሄዱ ጥፍር ቀለም አትቀቢ፣ ሂጃብሽ በትክክል አላረግሽም ምናምን እየተባለ ጭራሽ ሊመለሱ የነበሩትን ሰዎችን ሙሉ ለሙሉ አንደኛቸውን እንዲከፍሩ እያደረገ ስለሆነ ሁሉም ሰው ስለ ራሱ ዲናዊነትን ቢያስብና ትኩረት ቢሰጥ የተሻለ ነው ብዬ አስባለሁ፣ እኔ ፐርሰናሊ ማለት ነው። ከዛ ውጭም ደግሞ እንደ አንዳንድ ኮሜንተሮቹ ባህሪ ያላቸው ሙስሊሞች አካባቢ ላይ ቢኖሩ ነበረ ልሰልም ሪሰርች መስራት የጀመርኩ አካባቢ ሞስት ላይክሊ እኔ አልሰልምም ነበረ። ሰውን ወደ ሃይማኖታችሁ ስታመጡ ለማምጣት ጥሪ ስታደርጉ የአላህን ሃይማኖትን ለማስፋፋት ፍላጎት ካላችሁ ምናልባት በመርዝ ሳይሆን በስኳር ወይም በጣፋጭ ነገር ጥሩ ባህሪና ለሌላ ሰው ሃይማኖት ክብር በማሳየት ይመስለኛል ይህንን ማድረግ የምንችለው። እሱ ፐርሰናል ኦፒኒየኔ ነው፣ ላትስማሙ ትችላላችሁ። ኦኬ ሰው በተጨማሪ ደግሞ ስለ ይሄ ነገር ማንሳት የምፈልገው አንድ ነገር ምን አለ፣ ባለቤቴ አክቹሊ ሰሞኑን በተለይ በጣም የመስለም ፍላጎት ነበራት። ብዙ ጥያቄዎችን እየጠየቀችኝ ነበርና በቃ ጫፍ ላይ ነኝ ብላኝ ነበር። እኔ አልሐምዱሊላህ ልትሰልም ነው ብዬ አስቤ በነበረበት ሰዓት ዛሬ የብዙዎቻችሁን ኮሜንት ካነበበች በኋላ ሀሳቤን ቀይራለሁ አለች እና ይህንን ኢምፓክት አንዳንዶቻችሁ እንድታስቡበትና ለወደፊት እርምጃችሁን እንድታስተካክሉ መክራለሁ። እሺ ወንድማችን ጄስን፣ እንግዲህ ወደ ጥያቄዎቹ እንሄዳለን። ጥያቄዎቹን እኔ አነብለታለሁ፣ እሱ ይመልስላችኋል። የመጀመሪያ ጥያቄ እንሻላ አንድ እህታችን ሱመያ ትባላለች። እህታችን ሱመያ ምን ብላ ትጠቃለች? ሙቤ በአላህ እንዳታልፈኝ እንሻላ ልናልፈሽ ጥያቄ ትላለች ስትልልኝ ጥያቄ ስትልልኝ ለእስልምና ምን ያህል ቦታ አለ? ስለዚህ ሱመያ ለአንተ የምጠይቅህ ያሲን፣ ለእስልምና ምን ያህል ቦታ አለ ብለህ ጠይቅልኝ፣ እናም ስሜን ጥቀስልኝ ትላለች። ስሜን ጠርተክ ቀጣዩ ጥያቄ ሱመያ ለእስልምና ምን ያህል ቦታ አለክ ብላ ነው የጠየቀችው። ኤግዛክትሊ ምን ለማለት እንደፈለግሽ ሱመያ ባይገባኝም ለእስልምና ትልቅ ቦታ አለኝ ኦብቪየስሊ፣ ምክንያቱም ከዘሮቼ ከቤተሰቤ ከኦልሞስት ሁሉም የማውቃቸው ሰዎች ከነበርኩበት ሃይማኖት ወጥቼ ለብዙ ስድብ ከሰው ጋር መራራቅምና የተለያዩ ነገሮችን ራሴን አጋለጥኩ ማለት ነው። ሰው ለእስልምና ትልቅ ቦታ ቢኖረኝ ነው። አይ ዶንት ኖው ላይክ በምን ስኬል እንድመልስ እንደፈለግሽ አላቅም፣ ግን ሱመያ ይሄ ነው መልሴ። አይ ሆፕ መልሴ እንደሚያስደስትሽ። ትውልድና ሀገር እና ስለ እምነቱ ያለው አመለካከት፣ ስለዚህ ስለ ትውልድና ስለ እስልምና ያለህን አመለካከት ስለ ትውልድና ስለ እስልምና ያለህን አመለካከት ነው የምጠይቀው እህት። ትውልድን ሀገርንና እስልምና ላይ ያለህን አቋም ላላችሁት አይ ዶንት ኖው ትውልድ ማለት አሁን ያለው ትውልድ ነው ወይስ የኔ ትውልድ ወይም ትውልድ ቦታ ለማለት እንደሆነ እርግጠኛ አይደለሁም። ሰው ያቺን ፓርት ዘለዋለሁ። ለአገር እንግዲህ እኔ አንድ አገር አለኝ ብዬ ማመን ሰው አይደለሁም።
ኦልሶም ደሞ የአገር ምንለው ነገርና ድንበር ሚለው ነገር የእንግሊዞች ፈጠራ ስለሆነ ይብዙም ያው የሰው ልጅ ነኝ አላህ ነው የፈጠረኝ የፈጠረኝ እዚ ምድር ላይ እንድኖር ነው ቪዛ የኖር ተሽከርከር ካንዳ ሀገር ወደ አንዳ ሀገር ብሎኛ አይደለም ሁሉም ወንድምና እህት ነው በአደም አለይሂ ሰላም በኩል so እኔ ለዜግነት ትልቅ ቦታ አልሰጠውም ነገር ግን personally ለኢትዮጵያ በጣም ትልቅ ፍቅር አለኝ ለኢትዮጵያ ብዙ ትልቅ ፍቅር አለኝ ደሞ ምንድነው ያው ማንነቴ የተቀረጸው ኢትዮጵያ ስላደኩ ነውና አካባቢ ላይ አብሮኝ ከነበሩ ሰዎች ነው obviously እኔን የሚቀርጻኝ ምክንያቱም ህይወት የሚቀርጸው ሰውን ገጠመኞቹና የሚያሳልፈው ጊዜ ነው አንድ ሰውን ማንነቱን የሚቀርጸውና እኔ ዛሬ ላይ እንደዚህ ለሆንኩት ወር ለሆንኩት ሰው ትልቅ ተጽኖ ያደረገው ኢትዮጵያ ስለሆነ ብዙ ሰው ደግሞ ሲያገኘኝ ጥሩ ሰው ነህ ብሎ ስለሚለኝ እንደዛ ይሆንኩት ኢትዮጵያ ስለአደኩ ነው ብዬ ስለማሰብ ለኢትዮጵያ ለየት ያለ ፍቅር አለኝ ሶስቱን ጥያቄ በዚህ መልክ መልሰዋለሁ ከዛ በኋላ ለሃይማኖት ላላችሁት ነገር ፐርሰናል እኔ ሃይማኖት ፐርሰናል ነገር ነው ስል እኔ ሰደቃ ማድርገው ወይም የተለያዩ ነገሮችን ማድርገው ሰው እንዲያየኝ ብዬ አይደለም ሶ እኔ ያህል ሃይማኖተኛ ነኝ ወይ አይደለም በአደባባይ ማለትም ፍላጎቱ የለኝም ምክንያቱም ምንም ጥቅም የለውም አላህና እኔ እናቀዋለን ለእስልምና ትልቅ ቦታ አለኝ ቀድም እንደተቀስኩት እሱ ግልጽ ነው ባደረኩት ነገር ማለት አይ ዶንት ኖ በአንድ ሃይማኖት ስትወለዱ ወደ ሌላ ሃይማኖት መቀየር ከባድ ነገር እንደሆነ ለነግራችሁ ፈልጋለሁ ግን ካላሳለፋችሁት ምናልባት ስሜቱን ላታውቁት ትችላላችሁና ለመጀመሪያ እንደሰለምኩ ከወሰንኩ በኋላ ለራሴ ለአንድ ሰው ነበር የተናገርኩትና ውስጤ በቃ ሁሉም ግዜ የሚበጠብጠኝ ነገር ነበርና ሰው እንዴት ነው ሪአክት የሚያደርገው ብዬ በጣም ፈራ ነበር ሳጋ ነበር ብዙ ሞዳቸውን ሰዎች አጣለው ብዬ ፈርቼ ነበርና so yeah ለሃይማኖት ያለኝ ቦታ obviously ትልቅ ቦታ ነው I hope በዛ መልክ ነበር ጥያቄው እንዲመለስ የፈለጋችሁት ብዬ ተስፋ ጥለው ጥያቄ አንድ እህታችን ሐስና መሐመድ ትባላለች ለምንድነው ቪዲዮ ሲሰራ አሰላሙ አለይኩም ብሎ ማይጠይቀው ብላ ነው የምትጠይቀ አንድ ሙስሊም አሰላሙ አለይኩም ሲል ደስ ይላል ትላለች በዚህ so ቀጣዩ ጥያቄ የዩቲዩብ ቻናልህ ላይ ለምንድነው አሰላሙ አለይኩም የማትለው ቪዲዮዎች ላይ so ቀደም እንዳልኩት ሃይማኖት የግል ነገር ነው ብዬ ነው ማምነው and also ደግሞ like በጣም ሃይማኖተኛ ነኝ የሚል በሁለቱም ሳይድ በክርስቲያንም በሙስሊም ብዙ ጊዜ ሰው ክብር እንዲሰጣቸው ወይ እምነት እንዲሰጣቸው እንጂ ከልባቸው እንዳልሆነ ያያዩአቸው ነገሮች ስላሉ አንድ ሁለተኛ ነገር ደግሞ የኔ ቻናል እስላማዊ ቻናል አይደለም የቻናሌ እቅድ ምንድነው የኢትዮጵያ ቀጣይ ትውልድ ሙስሊምም ሆነ ክርስቲያን ተመልካቹ ተጨማሪ የቴክኖሎጂ እውቀት እንዲያገኝ ነው እንደምሳሌ ያህል ድረገጽ ጀምራለሁ በቅርብ ጊዜ ድረገጹ ላይ በአማርኛ የኔ ቋንቋ አይደለም ግን የኢትዮጵያኖች ቋንቋ ነው አንዱ ነው ከ83 ቋንቋ አንዱ ነው ከዛ በተጨማሪም ደግሞ አፋን ኦሮሞም አቀርባለሁ ያ ነገር የኔ ቋንቋ ስላልሆነ አይመለከተኝም ማለት አይደለም ግን የሚመለከቱ ሰዎች ምናልባት ከሌላ ሃይማኖት ከሆነ ከሃይማኖት ገለልተኛ አይነት ቻናል ስለሆነ ማለት ነው ወደፊት የእስልምና ቻናል ሞስሊ የሙስሊም ነክ ቶፒኮችን የሚዳስስ ለመክፈት ሐሳብ አለኝ የዛን ጊዜ ኦፍ ኮርስ ለሙስሊም ኦዲየንስ ከሆነ ለሙስሊሞች ብቻ የተሰራ ቪዲዮ ከሆነ አሰላሙ አለይኩም ማለት ግዴታዬ ነው ከዛ ውጪም ደግሞ ባይ ዘ ዌይ ሙስሊም ተመልካቾች ብዙ ጊዜ የቴክ ነገር አይወዱም ለምን እንደሆነ አላቀምና ስለማያዩትም ላያዩት ነገር አሰላሙ አለይኩም ብሎ መጀመር ይከብዳል ሌላ ኢትዮጵያ ውስጥ ብዙ ሃይማኖቶች አሉ ማገፈታ አለ ክርስቲያኖች አሉ ፕሮቴስታንቶች አሉ ሁሉም ደግሞ እኔ ሃይማኖት ላኢክራህ ፍዲን ስለሚል ፐርሰናሊ የኔን ሃይማኖት ብቻ የሚከተሉ ሰዎችን አድሬስ ማድረግ ስላልፈለኩ ነው ለዛ ነው ሌላ ነገር አይደለም እንግዲህ የሚከተለው ጥያቄው አብዛኛው እንዳልኳችሁ ስለሚስቱ ነው የሚጠየቀው ጥያቄውን ያቀረባችሁት እቺ እህታችን ኒዩ ትባላለች
ያው ሚስቱ ክርስቲያናት ወይስ እምነቷ ሌላ ነው ትላለች? አንደኛ ጥያቄ ይሄ ነው። ሌላ ደግሞ አንድ እህታችን እየጠየቀችው ሚስቱን ወደ እስልምና ጥሪ ሊያረጋላት ሞክራል ብላ ነው ጥያቄ ምሷም እየጠየቀችው። አብዛኛው ይሄ ነው ጥያቄ የተጠየቀው። በዚህ ጉዳይ ላይ ምን ትላለህ ወንድማችን ያሲን? ኦኬ ሶ እንደገና የሚስቴ ጥያቄ እንደገና ሌላም አለ። ቀደም አላየሁትም ነበር አሁን አየሁት። መጀመሪያ ሚስትህ ክርስቲያን ነች ወይ? ሁለተኛ ደግሞ ወደ እስልምና ለታመጣት አላሰብክም ወይ? እኔ ብችል ወደ እስልምና ማመጣት ደስ ይለኛል፣ ግን ሂዳያ የሚመጣው ከአላህ ብቻ ነው። ሰው አይ ዶንት ኖ ምንድነው አስገድጄ ወይም ብዙ ስለ እስልምና ምንም አይዲያ የሌላቸው ክርስቲያኖች እንደሚሉት በሰይፍ ነው ማስፋፋት ያለብኝ። አላህ ካለው ትሆናለች ማለት ነው። የሁላችንም አይደለም የሌላ ከእስልምና ውጭ ያሉት አላህ እኛን ሙስሊም አድርጎ ይግደለን አይደለ? ኢንሻአላህ። ምክንያቱም ሙሉ ህይወቱን ሙስሊም ሆኖ አሳልፎ መጨረሻ ደቂቃ ላይ የሚከፍርም አለ። ይሄ ከባድ ነው ይመስለኛል። ፐርሰናል አቋሜ ነው። የእናንተ አመለካከት የተለያየ ሊሆን ይችላል። ዳትስ ኦኬ። ኦኬ ሶ እንደገናም ሌላ አለ በድሪያ ጥያቄ። አንተ ያየኸውን ብርሃን ለምን ለባለቤትህ አታሳያትም? ሶ ኦብቪየስሊ በየጊዜው የተለያየ ቪዲዮዎች አሳያታለሁ። በጣም በእስልምና ባለቤቴ የተመሰጠች ሰው ነች። እንደውም መጀመሪያ ላይ እኔ ነበርኩ እስልምና ነክ ቪዲዮዎች ምልክላት እንድታይ እንድትረዳ የእስልምና ተአምሮችን እንድታይ። አሁን እሷ ለእኔ መላክ ጀምራለች ያገኘቻቸውን ቲክቶክ ላይ ዩቲዩብ ላይ እና አሁን ከላኩልህ ቪዲዮ ላይ ትንሽ አብራራልኝ ትለኛለች። ዛሬ እነዚህን ኮሜንቶች ካነበበች በኋላ ግን አላቅም። ኢንሻላ ያው ሙስሊምና እስላም አንድ አይደለም። እስልምና ፐርፌክት ነው፣ ሙስሊሞች ግን እኛ እንግዲህ አጥፊዎች ስለሆነን ያንን ነገር የምትረዳ ይመስለኛል ባለቤቴ። ሰው ሆፕፉሊ ምንም የጊዜያዊ ንዴት ሊሆን ይችላል ብዬ አስባለሁ። ወደ ሌላ ጥያቄዎቹን ስሸጋገር ሀሊማ ትባላለች። ያው በአማርኛ ሳይሆን ያው ጽሁፉን በእንግሊዝኛ ስፔሊንግ ነው የጻፋችሁ። ዩቱብ ክፈትልን። ያው እንደዚ አይነት ጥያቄ ጠየቀች። እስኪ ራስን ስላነበብከው አንተ ይህን ጥያቄ ራስ መልስላት። ዩቱብ ክፈትልን አላችን ባለን አክብረህ አለው ሀሊማ ያለች። ብዙም አልተረዳሁትም። ዩቲዩብ ቻናል ላይ አንዱ ኮሜንት ላይ በአማርኛ ፊደል ብትጽፊው ልመልስልሽ ሞክራለሁ። እንግዲህ ቀጣዩ ጠያቂም የሆነው ሱሌ ይባላል። ጥያቄው የተሰመረበትን የስራ ዘርፍ ጠይቅልን ነው የሚልልን። እኔ አንድ የስራ ዘርፍ የለኝም። አንድ ነገር ከተመቸኝ፣ አንድ ፊልድ ከተመቸኝ ራሴን ያንን ነገር አስተምራለሁ። ሰው እስከዛሬ ድረስ የሰሯቸው ስራዎች ለሶስት ዓመት የሆቴል የፎር ስታር ሆቴል ማናጀር ነበርኩ። ከዛ በፊት በአይቲ ላይ ነበር የምሰራው። አይቲ ላይ ላይክ ኔትወርክ ዝርጋታ፣ የኮምፒውተር ሜንቴናንስ እና የተለያዩ። ከዛ አልፌ ደግሞ ወደ አድቨርታይዚንግ እና ኮሚኒኬሽን ሄጃለሁ። ለሰባት ዓመት የአፍሮ ኤፍኤም ወይም 105.3 አፍሮ ኤፍኤም የተባለ ሬዲዮ ስቴሽን የፕሮግራም ክፍል ኃላፊ ነበርኩ ለሰባት ዓመት። ከዛ ውጪ ደግሞ ያው አሁን ደግሞ ወደ ቪዲዮግራፊ እየገባው ነው። በጣም ኢንትረስት ስለሚያደርገኝ ያው ኢንትረስት የሚያደርገኝ ነገር አንድ ሰው በአንድ ፊልድ ብቻ መሄድ አለበት ብዬ ስለማላምን ኢንትረስት ያደረገኝ ነገር በጠቅላላ አንብቤ ገባበታለሁ። ወደ ሌላው ጥያቄታችን ሀሊማ አህመድ ትባላለች። የምጠይቅ ጥያቄ ጸጉርህን ለምን በሱና አልተቆረጥከውም ብላ ነው የምጠይቀ። ስለዚህ ምን ትላለህ? አልተቆረጥከውም ጸጉርህን? ጺሜን ለማለት ነው። እኔ ባይ ዘ ዌይ ላይክ ይሄን ያሳደግኩት ሙስሊም ነኝ ለማለት ኦር ላይክ ሃይማኖቴን ለማስተዋወቅ አይደለም። ፐርሰናሊ የሆነ 3-4 ጊዜ ላይ ባድ ኤክስፒሪየንስ አለኝ። ጺማቸውን አሳድገው የላዩን አሳጥረው ሂና ተቀብተው ከነበሩ ሰዎች አይደለም ሙስሊም ሃይማኖት የሌለው ሰው ማድረግ የሌለበትን ነገር ሲያደርጉ አይቻለሁ። እና እኔ ሙስሊም ነኝ ግን ፐርፌክት አይደለሁ። ደግሞ እኔን ተመልክቶ እኔ ጥፋቴን አይቶ እስልምና ማለት ይሄ ነው የሚል ሰው አይጠፋም። ሁላችንም እንደ ሙስሊሞች የእስልምና አምባሳደር ስለሆነን እና ይህንን እኔ ፐርሰናሊ ጺም ደስ ስለሚለኝ ያሳደግኩት። ከዛ ውጭም ደግሞ ፈርድን
የማይተገበር ሰው ወደ ሱናው ዘሎ ሲገባ ችግር ነው ብዬ ያነበብኩት ጥናት አለና እኔ ፈርዶቹን በደንብ ሳስተካከል ኢንሻአላህ ወደፊት ሙሉ ሱናዎቹን ተገብራለሁ። ለጊዜው የምችላቸውን ለኔ የሚቀሉኝን አደርጋለሁ። ጺሜን እቺን ባይ ዘ ዌይ ከሌላ እንትን ያጠረ ነው ሙሉ ሙሉ ሙልጭ አርጉት የሚል ነገርም አላነበብኩም። ከተሳሳትኩ ኮሜንት ላይ አስተካክሉኝ ኢንሻአላህ። ኦኬ ሶ እንደማየው ከሆነ ጨርሰናል ማለት ነው። የዘለልኩት ጥያቄ ካለ ወይ ካልተነበበልኝ ነው በድጋሜ በአማርኛ ስላችሁ ደግሞ ስፔሶቹን በትክክል ያረጋችሁ አንዳንድ ኮሜንት በጣም ለማንበብ ተቸግሬ ነው ያነበብኩት። ሁላችሁም ላቀረባችሁት ጥያቄ አጥጋቢ መልስ እንዳገኛችሁ ተስፋ አረጋለሁ። ኢንሻአላህ ደግሞ ተጨማሪ ወይ የዘለልኳቸው ካሉ ወይ በኮሜንት ወይም በሌላ ጊዜ ቪዲዮ ኦር ላይቭ ገብቼ መመለስ እችላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ሁላችንንም ጤና እድሜ ሀብት አስተሳሰብ እንዲሁም ደግሞ አኺራ ይስጠን፣ አገራችንን ሰላም ያርግልን፣ እንዲሁም ደግሞ ሁላችንንም ጥሩ ንጹህ ልብ ይስጠን። እባካችሁ ደግሞ እንደመጨረሻ እንደመዝጊያ ሐሳብ ጣት ስትጠቁሙ አንድ ጣት ስትጠቁሙ ሰው ላይ ሶስት ጣት ወደ እናንተ እንደሚጠቆም እያስታወሰን እንደገናም ደግሞ ፈራጅ ማለት አላህ ነው፣ አላህ ሱብሃነሁ ወተዓላ ነውና አላህ ደግሞ ከሚጠሉት ነገሮች መካከል ምንድነው ዙፋኑን የሚጋፉት ሰዎች ናቸው። ሰው ይሄንን ነገር ከቀን ወደ ቀን በመናደርገው ከሰው ጋር ወይይትም ሆነ በመንጽፋቸው ኮሜንቶች ያስበን ቢሆን ደስ ይለኛል እኔ ፐርሰናሊ። ከዛ ወጪ ሁላችሁንም ወዳችኋለሁ። አክብራችሁ ጥያቄ ስለጠየቃችሁም አመሰግናለሁ። መልካም ጊዜ ይሁንላችሁ። እኔም ወንድማችን ያሲን እጅግ አርግቼ አመሰግናለሁ። ሙቤ ሚዲያ ላይ ቀርበ ተመልካቾቻችንን ጥያቄ በመመለሰ እጅግ አርግቼ ከልብ አመሰግናለሁ። እንግዲህ ያስከፋህም ነገር ካለ ወይ ተመልካቾቼ የጻፉን ያስከፋ ነቅር ያለ ነገር ካለ በተመልካቾቼ ስም ይቅርታ እጠይቃለሁ። እንግዲህ ያሲን ኢንሻአላህ ሌላም ጥያቄ ካላችሁ በኮሜንት አስቀምጡልኝ እንዳለው በኮሜንት አስቀምጡለት። በጣም ደስ የሚል ወንድማችን ነው። እንግዲህ ለባለቤቱም አላህ ሂዳያ ይስጣት፣ እሱን ቀጥተኛው መስመር እንደመራው ባለቤቱንም አላህ ኢንሻአላህ ሂዳያ ይስጣት። ወንድማችን እንደተናገረው ነው ኢነላህ የህዲ መን የሻ፣ አላህ ሂዳያ ለፈለገ ነው የሚሰጠው እና ስለዚህ ሁላችንም መጨረሻችን አላህ ሁስነል ኻተማችንን መጨረሻችን አላህ ያሳምርልን። እንደ ቅድም እንደተናገረ ወንድማችን አንዳንድ ሙስሊም ሆኖ መጨረሻ ላይም ካፍር የሚሆንበት ጊዜ ይደርሳል አለ። ሁላችንም አላህ ሁስነል ኻተማችንን ያሳምርልን። ውድ የሙቤ ሚዲያ ቤተሰብ ቪዲዮን ላይክ ማድረግ አትርሱ። ለቻናላችን አዲስ የሆናችሁ ወንድምና እህት ካላችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ አላህ ይጠብቃችሁ። ሳውዲ ላይ ያሉት ወንድሞቻችን በእስር ላይ ለሚሰቃዩት ያሉበት እስር አላህ ይፈርጃቸው፣ ሀገራችን አላህ ሰላም ያርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አሌይኩም ወረህመቱላሂ ወበረካቱ።